ስለ ተወዳጁ ኮሜዲያን እሸቱ መለሰ የትዳር አጋር ሜላት ተሾመ የማያውቋቸው አምስት ጉዳዮች። እሱ የተዋጣለት ኮሜዲያን፣ የመዝናኛ ዝግጅት አቅራቢ፣ የፊልምና የራዲዮ ተዋናይ፣ ወጣት ስራ ፈጣሪ የሚሉ ተቀጽላዎች ሁሉ የማይገልጹት ሰው ነው። የመከራንና የችግርን ቡጢ እንዴት መቋቋም እንዳለበት ብቻም ሳይሆን በሀብትና በምቾት ፍራሽ ላይም እንዴት መተኛት እንደሚቻል ከገዛ ህይወቱ እንደተማረ የገዛ ታሪኩ ምስክር ነው። ስለዝነኛው ከዚህ ቀደም በሰራንላችሁ ቪዲዮ ብዙ የማታውቋቸው ነገሮችን አጋርተናችሁ ነበር። ታዲያ በዛሬው ቪዲዮ ስለ አዲሱ ትዳሩና ስለ ትዳር አጋሩ ያልሰማችኋቸው አምስት አስደናቂ ሁኔታዎችን ይዘንላችሁ መጥተናል። እስከ ዝግጅታችን ፍጻሜ ድረስ አብሮነታችሁ አይለየን። ከዛ በፊት ግን ካላችሁ በርካታ አማራጭ መሃል ቻናላችንን ስለመረጣችሁ ያመሰግናለን። ለቻናላችን አዲስ ከሆኑ Subscribe የምትለዋን የወዳጅነት ማተብ በመጫን ቤተሰባችን ይሁኑ እንላለን። ቪዲዮ ከመጀመሩ በፊት ላይክ እና እርሶም ከዚህ ቀደም ስለዝነኛው የሚያውቁት ሁኔታ ካለ ቪዲዮው ከመጀመሩ በፊት ኮሜንት እንድታደርጉን እንጠይቃለን። ይህ የሀበሻ መጣ አምስት ነው። አምስተኛ ከተደበቀው ትዳር ጀርባ። ኮሜዲያን እሸቱ መለሰ የጥበብ ጉዞውን የጀመረው ባደገባት የናዝሬት ከተማ ውስጥ ነበር። ልጅነቱ በቤተክርስቲያን አገልግሎት የታነጸ ነበርና ይማርበት በነበረው የሰንበት ትምህርት ቤት ውስጥ ጥበብን ለመጀመሪያ ጊዜ እንደተዋወቃት ይናገራል። ኮሜዲያን እሸቱ ቀልድ ስላወቀ ብቻ ሳይሆን በዚህ ከፍታ ላይ የተገኘው ዘውትር ራሱን ለማሻሻል ይተጋና በህይወቱ እያንዳንዱ እንቅፋት ላይ ራሱን ከነገሮች ያስተምር ስለነበረ ነው። ታዲያ በአንድ ወቅት ከአንዲት እንስት ፍቅር ላይ ወድቆ አይሆን ሆኖ ተቀጭቶ የነበረ ሲሆን እነሆ ከዛን ጊዜ ጀምሮ እስከ ቅርብ ጊዜ ድረስ ራሱን ከፍቅር አርቆ ስራና ስራ ላይ ብቻ አተኩሮ አሁን የምናየውን ስኬት ላይ ለመድረስ ችሏል። ታዲያ ለአመታት የተከደነውን ልቡን የከፈተችው ሴት ማናት ብሎ መጠየቅ ለዝነኛው ካለን ፍቅርና ክብርንም ጭምር የሚመነጭ ነውና ስለዚህች ሴት መረጃ ልናጋራችሁ ወደድን። አራተኛ ሜላት ተሾመ ማነች? ኮሜዲያን እሸቱን በየኛ ተከታታይ ድራማ ላይ ጥቂቶች፣ በቤተሰብ ጨዋታ የተወሰኑ ምዕራፎች ደግሞ እጅግ በጣም ብዙዎች ያውቁታል። በርካታ የኢትዮጵያ ህዝብ ጋር ግን መድረስ የቻለው ዶንኪ ቲዩብ በተሰኘው የዩቲዩብ ቻናል በኩል እንደሆነ እሙን ነው። ዶንኪ ቲዩብ ይህ በሚሊዮኖች ተከታታዮች ማፍረት የቻለ የመዝናኛ ፕላትፎርም ሆኖ ብቅ ካለ 5 ዓመት እንኳን ሳይሞላው የብዙዎች ቁጥር አንድ ምርጫ ለመሆን የበቃ ቻናል ነው ብንላችሁ ለቀባሪው ማርዳት ነው የሚሆነው። በቻናሉ ላይ ኮሜዲያን እሸቱ ድንቅ ልጆችን ጨምሮ ወደ 17 የሚጠጉ የመዝናኛ ዝግጅቶችን የሚያቀርብ ሲሆን በዚህም ወዳጅ አድናቂዎቹ ጋር በሰፊው መድረስ እንደቻለ ይታወቃል። ታዲያ የኮሜዲያን እሸቱ የትዳር አጋርና ዶንኪ ቲዩብን ምን አገናኘው አትሉንም? ይህች ሜላት ተሾመ የተሰኘች መልከ መልካም ትንስት በእሸቱ በተቋቋመው ዶንኪ ቲዩብ ውስጥ ተቀጥራ ካለፉት 3 ዓመታት ጀምሮ አንገቷን ደፍታ በታታሪነት የምትሰራ ደርባባ እንስት ናት ነው መልሳችን። እንግዲህ ትውውቃቸውም የጀመረው እዚያው ነበረ። እሸቱ የዶንኪ ቲዩብ ባለቤትና ኃላፊ በመሆኑ ከዚች እንስት ጋር በተደጋጋሚ የሚያገናኘው አጋጣሚ ነበር እና ዋላደር እያለ ለቀና ልቧና ለትሁት ጸባይዋ ይሸነፍ ጀመር። እሷን በጥንካሬውና በብስለቱ ቀደም ሲልም ተማርካበት ነበርና አጥንትሽ ከአጥንቴ መባባል ጀመሩ ይለናል የመረጃችን ምንጭ። ሶስተኛ አነጋጋሪው የሰርግ ጉዳይ። እንግዲህ ግራ የሚያጋባውን ነገር ለመስማት ተዘጋጁ። ብዙዎች እንደሚስማሙት እሸቱ መለሰ የበጎ ሰው አርበኛ ነው። የብዙ ደሃ ሰዎችን እንባ ያበሰ ነው። ያም ሆኖ ግን ስለ ሰርግ ጉዳይ በተጠየቀበት ጊዜ ፈጽሞ ሰርግ አናረግም፣ ሽማግሌ ልከን ጨርሰናል፣ ከእንግዲህ ወዲያ እኔም ባለትዳር ነኝ ብሎ በሰራው አንድ ቪዲዮ በኩል ጉዳዩን ዘግቶታል። ምን ማለት ነው ይሄ ደግሞ ያሉ ብዙዎች ናቸውና የእሸቱን ንግግር ጥቂት እናብራራው። ኮሜዲያን እሸቱ ከዚህች እንስት ጋር ልብ ለልብ እንደተግባቡና ፍጹም ፍቅር በሞላው አእምሮ ተፋቅረው እነሆም ስለ ትዳር የማሰቢያ ጊዜ ላይ እንደደረሱ ይታመናል። ታዲያ ይህ ንግግር እኛ ከተግባባንና ሚሊዮኖች በሚከተሉት ቻናል በኩል
መጋባታችንን ከገለጽን የምን ወጪና ድካም ማብዛት ነው የሚል ትርጉም የሚኖር ሲሆን የአርቲስቶቻችን የሰርግ ቋቋታ ለለመዱ ቤተሰቦችም ይሄ አስደንጋጭ ምርዶ ሆኖ አልፏል። ወይም ደግሞ በአንድ በኩል እሸቱ የዚህችን ሴት ትክክለኛ ማንነት ለማሳየት ካልፈለገበት ምክንያት ጋር ሊያያዝ የሚችልበት ሰፊ እድል አለ። ምናልባትም የተከታዮችን ልብ ለመስቀልና በአይነቱ ለየት ያለ የሰርግ ዝግጅትንም ለማድረግ አቅዶ ይሆናል ሲሉም ብዙዎች ኮዲው አስተያየታቸውን በሰፊው እየሰጡ ይገኛል። ያም ሆኖ ኮዲው ለዝነኛው መልካም የትዳር ህይወትን ተመኘን። ሁለተኛ ከአስተናጋጅነት ወደ ስኬታማ ባለትዳርነት። ከላይ ባሉት ርዕሶች በኩል ኮሜዲያን እሸቱ እነሆ ስኬት ላይ ደርሶ ቀሪ ህይወቱንም በትዳር ለማሳለፍ በዝግጅት ላይ እንደሆነ ነግረናቸዋል። ታዲያ ይህ ሁሉ ፍሬ እንዲሁ ያለ ድካም የተገኘ አልነበረም። የሰው በአንድ ወቅት በአንድ ካፌ ውስጥ በወር 350 ብቻ እየተከፈለው በአስተናጋጅነት ተቀጥሮ ይሰራ የነበረ ሰው ነው። የሰው በአንድ ወቅት የሚበላው አጥቶ የሚያውቃቸው ሰዎች ፊት ለብድር የቆመ ሰው ነው። አሁን ግን ታሪክ ምታት በሚመስል መልኩ ተቀይሮ በቀን እስከ 200 ሺህ ብር ድረስ የሚያገኝበት ጊዜ እንዳለ ልናረጋግጥ ችለናል። በአንድ የኮሜዲ ሾው ብቻ 100 ሺህ ብር ያገኘበት ጊዜ እንደነበር ራሱ ኮሜዲያኑ በአንድ ወቅት ተናግሮ ነበር። የዶንኪ ቲዩብ ነገርንም ለእናንተ የሚነገር አይደለም። ይህ ቻናል በወር በርካታ ረብጥ አብሮችን ወደ ካዝናው ይከትለታል። አሁን ላይ ዝነኛው በመዲናይቱ እጅግ ቅንጡ ቤት ገዝቶ የተንደላቀቀ ኑሮን ከአዲሷ የትዳር አጋሩ ጋር ለመምራት በዝግጅት ላይ ያለ ገና ያሰብኩትም የስኬት ጫፍ ላይ አልደረስኩም ሲልም ዘውትር ይዳመጣል። አንደኛ ትውልድና እድገቱ። ብዙዎቻችሁ የማታውቁትን አንድ እውነት እንንገራችሁ። ኮሜዲያን እሸቱ ናዝሬት እንደተወለደ ሰምታችሁ ቢሆንም የተወለደው ግን በአዲስ አበባ ጋንዲ ሆስፒታል ውስጥ ነበር። ለቤተሰቦቹም የመጨረሻ ልጅ ነው እሸቱ። እስከ 6 ዓመቱ ድረስ በአዲስ አበባ ከኖረ በኋላ በአባቱ ሞት ምክንያት ከእናቱ ጋር ወደ ናዝሬት በመሄድ ቀሪውን የልጅነቱንና የወጣትነቱን ጊዜያት እዛው ለማሳለፍ በቃ። እናቱ እሱንና 5 ልጆቻቸውን በባላቸው የጡረታ ገንዘብ እንዳሳደጓቸውም እሸቱ ተናግሯል። ኮሜዲያን እሸቱ ገና ልጅ በነበረበት ወቅት ቪዲዮ ቤት በመክፈት ራሱን እስከ ዩኒቨርሲቲ ድረስ እንዳስተማረና ፍላጎቶቹን ማሟላት እንደቻለም በአንድ ወቅት ወላጅ እናቱ ተናግሯል። ውድ ተመልካቾቻችን ለዛሬ ያሰናዳንላችሁ ይህንን ይመስላል። ቪዲዮውን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን ሰብስክራይብ አድርጉ። ምክንያቱም የሀበሻ ምርጥ 5 ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ 5 ጉዳዮችን እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በኮሜንት መጻፊያ በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጋጎች በላይ በጎ በጎውን ከበጎዎቹ እጥፍ ምርጥ ምርጡን ደግሞ ከምርጦቹ እኩል ተመኘንላችሁ።